ሰላም ጤና ይስጥልኝ እንደምን አላችሁ እንደምን አመሻችሁ ከኢትዮጵያ ሳተላይት ቴሌቪዥን የሰዓቱን ዜና አሰማለሁ ከዜናዎቹ ጋራ ብሩክ ይባስ ነኝ በአማራ ብሔራዊ ክልል መንግስት አዊ ዞን ህዝቡን መሳሪያ ለማስፈታት የተንቀሳቀሱ የፌደራል ፖሊስ አባላት ከአካባቢው ነዋሪዎች ጋራ መጋጨታቸውን የአይን ምስክሮች ለኢሳት ገልጸዋል በተኩስ ልውውጡ 7 ያህል ሰዎች መሞታቸው የተገለጸ ሲሆን አራት የፌደራል ፖሊስ አባላትን ጨምሮ 20 ያህል ሰዎች በመቁሰላቸው በባህር ዳር ህክምና በመከታተል ላይ መሆናቸውም ተመልክቷል። የፌደራል ፖሊስ አባላቱ ወደ አዊ ዞን ቅላንጃ ወረዳ የተንቀሳቀሱት እሁድ ሚያዝያ 13 ቀን 2005 ዓ.ም እንደሆነ የተገለጸ ሲሆን በቁጥር ከ150 በላይ እንደነበሩም ተመልክቷል። የአካባቢው ነዋሪዎችን ትጥቅ ለማስፈታት የተንቀሳቀሱ የፌደራል ፖሊስ በተለይም በቅላንጃ ወረዳ አርጋ ቀበሌ ከሚገኙት የአካባቢው ነዋሪዎች ጋር ከፍተኛ ግጭት ውስጥ ገብቷል። በገንዘባችን የገዛነውና በመንግስት ዩንታ የተሰጠን መሳሪያ አንፈታም ያሉት ገበሬዎች ከፌደራል ፖሊስ ጋር የተኩስ ልውውጥ አድርገዋል። በግጭቱ በነዋሪዎቹ ላይ ጉዳት ደርሷል። የአይን ምስክሮች ከስፍራው ለኢሳት እንደገለጹት መሳሪያ አንፈታም ያሉና በነዋሪዎች ላይ በደረሰው ጉዳት የተቆጡት ገበሬዎች መሳሪያቸውን ይዘው ጫካ መግባታቸው የተገለጸ ሲሆን ከነ መሳሪያቸው የሸፈቱት የአካባቢው ነዋሪዎች በቁጥር ከ100 በላይ እንደሆኑ ሲገለጽ አንዳንድ የአካባቢው ነዋሪዎች ቁጥሩን 200 ያደርሱታል። ካለፈው እሁድ ጀምሮ በአካባቢው በሰፈነው ውጥረት ተጨማሪ ታጣቂ የመንግስት ኃይል በአካባቢው የሰፈረ ሲሆን ከምሽቱ 12 ሰዓት በኋላ የሰዎች እንቅስቃሴ የተገደበ መሆኑን የአይን ምስክሮች ለኢሳት ገልጸዋል። የአካባቢውን ወጣቶች እየወሰዱ በማሰርና በማንገላታት ላይ እንደሚገኙም የሚገልጹት ምንጮች አንዳንዶቹ ከእስር ቢፈቱም ሌሎች በእስር ቤት እንደሚገኙ ገልጸዋል። መሳሪያ አንግበው የሸፈቱት የአካባቢው ነዋሪዎች ዱካቸው አለመገኘቱ የተገለጸ ሲሆን እነርሱን ለማሰስ የወጡ የፌደራል ፖሊስ አባላት ሁለቱ መገደላቸውና በዛሬው ዕለት አስክሬናቸው ተጭኖ መታየቱን የአይን ምስክሮች ለኢሳት ገልጸዋል። በአማራ ብሔራዊ ክልላዊ መንግስት አዊ ዞን እየተካሄደ ያለውን እንቅስቃሴ በተመለከተ ከክልሉ መንግስት እንዲሁም ከፌደራል ፖሊስና ከአዊ ዞን ማብራሪያ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። G3 brings you our lowest rates to call home. Only 20 cents per minute to call Ethiopia. And great rates to other countries too. Try us today 100% free. Plus get up to 120 free minutes when you sign up. Put a stop to poor quality phone cards. Enjoy crystal clear quality. No hidden fees, no pins, no expiry and money back guarantee. Call now for your free trial at 1-855-850-G3G3. That's 1-855-850-4343. Or visit g3telecom.com. የኢትዮጵያ መንግስት ልዑካን ለህዳሴው ግድብ ግንባታ ገንዘብ ለማሰባሰብ የጀመሩ ጥረት በሳምንቱ ማብቂያም በሁለት አህጉራት ከሽፏል። በአውሮፓዊቱ ሀገር ኖርዌይ ርዕሰ መዲና ስብሰባውን ለማስተጓጎል የተንቀሳቀሱት ኢትዮጵያውያን ጥረታቸው ቢሳካም የተወሰኑት በፖሊስ ቁጥጥር ስር ውለዋል። ከኦስሎ 8711 ኪሎ ሜትር በምትርቀው ሳንዲያጎ የኢትዮጵያ መንግስት ልዑካን የጠሩት ስብሰባ ስርዓቱን በሚቃወሙ ኢትዮጵያን ቁጥጥር ስር በመዋሉ የመንግስት ልዑካን አዳራሹን ሳይረግጡ ተመልሰዋል። ከሳምንት በፊት ቅዳሜ ሚያዝያ 12 2005 ዓ.ም ተመረተ በምዕራባያኑ ኤፕሪል 20 2013 ስታንቫንገር በተባለችውና ከኖርዌይ ርዕሰ መዲና ኦስሎ 300 ኪሎ ሜትር በላይ በምትርቀው ከተማ የኢትዮጵያ መንግስት ልዑካን የጠሩትን ስብሰባ ለማክሸፍ በቁጥር በርክተው ከኦስሎ የተጓዙት ኢትዮጵያውያን አዳራሹን ተቆጣጥረው ስብሰባውን ማክሸፋቸው ይታወሳል። በስታንቫንገር በተጠራው ስብሰባ ዋናው የመንግስት የክብር እንግዳ የነበሩት በስዊድን ስቶክሆልም የኢትዮጵያ ኤምባሲ ካውንስል ጀነራል ወይዘሮ መብራት በየነ በኦስሎ በተጠራውም ስብሰባ ዋነኛዋ የክብር እንግዳ እርሳቸው እንደነበሩ ለማወቅ ተችሏል። በወይዘሮ መብራት በየነ የተመረውና በስታንቫንገር ገንዘብ ለማሰባሰብ ያደረገው ሙከራ በተቃውሞ የከሸፈበት እና አዳራሹ ለተቃዋሚዎች ለቆ የወጣው ቡድን በኦስሎ በተመሳሳይ ሁኔታ እንዳይደገም የጥንቃቄ እርምጃ ወስዶ እንደነበርም ተመልክቷል። እሁድ ሚያዝያ 20 2005 እንደ አውሮፓውያን አቆጣጠር ኤፕሪል 28 2013 በኖርዌይ መዲና ኦስሎ የተጠራው ስብሰባ መሰረዙን የሚገልጽ ደብዳቤ በስብሰባው አስተባባሪዎች በኩል ቅዳሜ ዕለት በመበተን የማዘናጋት እርምጃ የተወሰደ ሲሆን ቀደም ሲል ለስብሰባው የተመረጠውን ቦታ በመቀየር ስርዓቱን የሚቃወሙ ወገኖች ስብሰባውን መቅረቱን እንዲያምኑ ጥረቶች ተደርገዋል።
ስርዓቱን የሚቃወሙና በሀገር ቤት የሚካሄደውን ግፍና ሰቆቃ እንዲቆም የሚጠይቁት ኢትዮጵያውያን ስብሰባው ተሰረዘ የተባለውን ባለማመን በቁጥር በርክተው ወደ አዳራሹ ቢያመሩም እንደተነገረው ስብሰባው አልነበረም። ሆኖም ኤምባሲው በውስጥ ለውስጥ ግንኙነት ባደረገው ጥሪ ስብሰባው በሌላ አዳራሽ ሊካሄድ ዝግጅት በመካሄድ ላይ መሆኑን በውስጥ ጥሪ የተደረገላቸው ሚስጥሩን በማሽለቋቸው ተቃዋሚዎቹ ወደ አዲሱ ስብሰባ አዳራሽ ተንቀሳቅሰዋል። ኢትዮጵያውያኑ በከፍተኛ ተቃውሞ ከፖሊሶች ጋር ግጭት በመፍጠር በህል ተንቀሳቅሰው ስብሰባውን እንዲሰናከል ያደረጉ ሲሆን 10 ያህል ኢትዮጵያውያን በፖሊስ ቁጥጥር ስር ውለዋል። በኖርዌይ የሚኖሩ ኢትዮጵያውያን ከስታንቫንገር እስከ ኦስሎ የተጠሩ ስብሰባዎችን በማሰናከላቸውና የኢትዮጵያውያንን ድምጽ በየመድረኩ በማሰማታቸው የአሸናፊነት ስሜት እንዳደረባቸው ተናግረዋል። ይበንዲ እንዳለም በዩኤስ አሜሪካ ካሊፎርኒያ ግዛት ሳንዲያጎ ከተማ ባለፈው እሁድ በተጠራው ስብሰባ ስርዓቱን በሚቃወሙ ኢትዮጵያውያን ቁጥጥር ስር በመዋሉ የክብር እንግዳው አዳራሽ ሳይገቡ ተመልሷል። የፖሊስ ድጋፍ ጠይቀው ከፖሊስ ጋራ የገቡት የስብሰባው አስተባባሪዎችም ከተሰብሳቢው ጋራ ጥቂት ተነጋግረው ብዙ ከተጨቃጨቁ በኋላ ተቃዋሚዎችን ከአዳራሽ ለማስወጣት የዛቱ ቢሆንም በመጨረሻ ራሳቸውን አዳራሽ ለቀው ሊወጡ ችለዋል። የስብሰባው አስተባባሪ እንደማመጥ በማለት ሲጠይቁ መጀመሪያ እነ እስክንድርን አድምጡ በማለት ምላሽ የሰጡ ተሰብሳቢዎች በሰለጠነ መንገድ እንነጋገር የሚል ከአስተባባሪው ለተነሳው ሐሳብ በጫጋ ህግ ያስተዳደራችሁን ስለስልጣኔ አታሩ የሚል ተቃውሞ አቅርበዋል። በመንግስት የተወከሉት በስብሰባው አስተባባሪ ስብሰባው ለተወሰነ የህብረተሰብ ክፍል የተዘጋጀ እንደሆነ በማመልከት ተቃዋሚዎቹ እንዲወጡ ጣልቃ ገብነት ቢጠይቁም ተሰብሳቢዎቹ ስብሰባው ህዝባዊ መሆኑን ለፖሊሶቹ በማሳመናቸው አስተባባሪው አዳራሹን ለቀው ሲወጡ የክብር እንግዳውን ማነታቸው ሳይለይ አዳራሽ ሳይረግጡ ተመልሰዋል። ተሰብሳቢዎቹም በመንግስት ወጪ የተዘጋጀውን ውሃ መንግስት የከፈለበትን አዳራሽ የመንግስት ተወካዮችን አስወጥተው መቋደሳቸውን የአይን ምስክሮች በዝርዝር ለይሳት ገልጸዋል። በቅርቡ በሳውዲ አረቢያ ጅዳ፣ በአሜሪካን ቴክሳስ፣ በደቡብ አፍሪካ ጆሃንስበርግ በተመሳሳይ ሁኔታ መዘገቡ ይታወሳል። ማሰባሰቢያ ዝግጅት በቴኔሲ ናሽቪልና በፍሎሪዳ ጃክሰንቪል። ለመጀመሪያ ጊዜ በፍሎሪዳ ጃክሰንቪል አክቲቪስትና አርቲስት ታማኝ በየነ እንዲሁም ሀገር ወዳዱ ሻምበል በላይነ በተገኙበት ይካሄዳል። በጃክሰንቪልና አካባቢዋ የምትኖሩ ኢትዮጵያውያን ተዘጋጁ። ይሳት ወደ እናንተ አምባሳደሮቹን ሊልክ ዝግጅቱን አጠናቋል። ቅዳሜ ሜይ 18 ይሳትና ፍሎሪዳ በጃክሰንቪል ይገናኛሉ። አድራሻ ታውን ሂል ሲቪክ አሶሲሽን 6743 ዋቶማ ስትሪት ጃክሰንቪል ፍሎሪዳ 32210 ሰዓቱ 6 ፒኤም ይጀምራል። እሁድ ኤፕሪል 28 ተረኛ ናሽቪል ተነሲዎች ናቸው። በናሽቪል የግቢ ማሰባሰቢያ ዝግጅት ላይ አርቲስትና አክቲቪስት ታማኝ በየነ ከሃጂ ነጂብ መሐመድ ጋራ ይገኛል። ናሽቪልና ኢሳት፣ ኢሳትና ወዳጆቹ በናሽቪል። አርቲስትና አክቲቪስት ታማኝ በየነና ሃጂ ነጂብ መሐመድ እንደ ትላንትናው ዛሬም አንድ ነን ይሏቸዋል። በእናንተ በወዳጆቹ ድጋፍ ኢሳት የኢትዮጵያ ህዝብ አይንና ጆሮ ሆኖ ይቀጥላል። አድራሻው ሸራተን ሚዚክ ሲቲ 777 ማክሎቮክ ፓይክ ናሽቪል ቴነሲ 37214 ከ
ከቀኑ 4 ሰዓት ጀምሮ በናሽቪል ተነሲ የሳት የገቢ አሰባሳቢ ኮሚቴ ባትሪው ላይ ከተከሰተ ችግር ጋር በተያያዘ በመላው ዓለም በረራውን አቋርጦ የነበረው ድሪም ላይነር ቦይንግ 787 አውሮፕላን ተመልሶ ስራ እንዲጀምር በአቪዬሽን ባለስልጣን ማረጋገጫ አግኝቷል። በዚህ መሰረት የኢትዮጵያ አየር መንገድ የመጀመሪያውን የሙከራ በረራ ከአዲስ አበባ ወደ ናይሮቢ በሳምንቱ መጨረሻ አካሂዷል። አንድ የድሪም ላይነር ቦይንግ 787 አውሮፕላንን በአሜሪካ ከባትሪ ጋር በተያዘ በተነሳበት ሰዓት ሳቢያ በመላው ዓለም የሚገኙ ድሪም ላይነር አውሮፕላኖች በአቪዬሽን ባለስልጣን ትዕዛዝ ካለፈው ጥር ወር ጀምሮ ከበረራ ውጪ ሆኖ ቆይቷል። የኢትዮጵያ አየር መንገድ ድሪም ላይነር አውሮፕላኖችን በተመሳሳይ ከበረራ ውጪ በመሆናቸው የኢትዮጵያ አየር መንገድ ወደ አሜሪካ የሚያደርገውን ጉዞ በቦይንግ 777 አውሮፕላን ሲያካሂድ እንደነበር መረዳት ተችሏል። በድሪም ላይነር አውሮፕላን ላይ የተነሳውን ሰዓት መነሻ በማድረግ በተደረገው ምርመራ ባትሪው ችግር እንደነበረበት በመረጋገጡ ለሁሉም አውሮፕላኖች አዲስ ባትሪ ተዘጋጅቶ እንዲገጠም በመወሰኑ 300 የቦይንግ ባለሙያዎች በ10 ቡድን ተከፍለው አውሮፕላኖቹ ወደሚገኙበት ሀገራት ተንቀሳቅሰው ባትሪውን የመቀየሩን ስራ ባለፈው ሳምንት አጠናቀዋል። አዲሱ ባትሪ በማይዝግ የብረት ሳጥን ውስጥ የሚቀመጥ እንዲሁም ቀዝቃዛ በሆነ የአየር ጸባይ የሚሰራና እሳት ቢነሳበት ቀሪውን የአውሮፕላኑን ክፍል እንዳይጎዳ ሆኖ የተዘጋጀ መሆኑን ተመልክቷል። ባትሪውን የመግጠሙ ስራ በመጠናቀቁ በመላው ዓለም የሚገኙ 50 ድሪም ላይነር ቦይንግ 787 አውሮፕላኖች በሚቀጥሉት 15 ቀናት ሙሉ በሙሉ ወደ በረራ እንደሚመለሱ እየተጠበቀ ነው። ባትሪውን የመግጠሙ ስራ በመጠናቀቁ በመላው ዓለም የሚገኙት 50 ድሪም ላይነር ቦይንግ 787 አውሮፕላኖች በሚቀጥሉት 15 ቀናት ሙሉ በሙሉ ወደ በረራ እንደሚመለሱ እየተጠበቀ ነው። አውሮፕላኖቹ በረራ እንዲጀምሩ ከተወሰነ በኋላ የመጀመሪያው ሙከራ በኢትዮጵያ አየር መንገድ ባለፈው ሐሙስ የተካሄደ ሲሆን ይህም ከአዲስ አበባ ወደ ናይሮቢ የተደረገ ጉዞ እንደነበረ መረዳት ተችሏል። ከ210 እስከ 290 ተሳፋሪዎችን መያዝ የሚቻለው ዘመናዊው ድሪም ላይነር ቦይንግ 787 አውሮፕላን ክብደቱ ቀላል ከሆነ ቁሳቁስ በመሰራቱ በነዳጅ ቆጣቢነቱም የሚጠቀስ ሲሆን የአንዱ አውሮፕላን ዋጋ ከ207 ሚሊዮን እስከ 244 ሚሊዮን ዶላር መሆኑም ለማወቅ ተችሏል። የኢትዮጵያ አየር መንገድ የሚጠቀምባቸው ድሪም ላይነር አውሮፕላኖች በኪራይ ያስገባቸው እንደሆነም ታውቋል። በመጨረሻም በቅርቡ ከቤንሻንጉል ጉምዝ ክልል የተፈናቀሉ የአማራ ተወላጆችን በተመለከተ የገቢ ማሰባሰቢያ ፕሮግራምና ህዝባዊ ውይይት በካናዳ ካሊጋሪ ተካሄደ። የተለያዩ የህብረተሰብ ክፍሎች የተገኙበትን ይህንን ህዝባዊ ስብሰባ በተመለከተ ጸጋዬ ቦሬ ከካናዳ ካሊጋሪ ያጠናከረው ዘገባ ቀጥሎ ይቀርባል። እሁድ ኤፕሪል 28 በካልጋሪ ካናዳ ከተማ የቤንሻንጉል ጉምዝ ተፈናቃዮችን ለመርዳት በተዘጋጀው ልዩ ስብሰባ ላይ በርካታ የካልጋሪ ከተማ የተለያዩ የህብረተሰብ ክፍሎችና የፖለቲካ ፓርቲ ተወካዮች እንዲሁም የሃይማኖት አባቶች የተገኙ ሲሆን ፕሮግራሙን በማስተባበርና በመምራት ከፍተኛ የሆነውን ድርሻ ሲወጡ ከነበሩት ጊዜያዊ የኮሚቴው አባላት ውስጥ አንዱ የሆኑት ዶክተር ሰለሞን የመክፈቻ ንግግር በማድረግ ፕሮግራሙን አስጀምረዋል። ዛሬ እዚህ እንድንገናኝ የፈቀድንበት ዋናው ጉዳይ ከሁለት ወር በፊት በአገራችን የተፈጸመውና አሁንም እየታየ ያለው የቤንሻንጉል ጉምዝ የአማራ ተወላጆች መፈናቀል ነው ያሉት ዶክተር ሰለሞን ቀደም ሲል በልማት ስም ወገኖቻችን ከኖሩበትና ሀብትና ንብረት ካፈሩበት አካባቢ በመንቀል ልማትና ሰብአዊነትን በመነጣጠል ዛሬ ደግሞ ዘር እየመረጡ ጨካኝና አስፈሪ ስራ በመስራት ላይ ይገኛሉ ማለት አስረድተዋል። እውቁ ጋዜጠኛና ደራሲ በዓሉ ግርማ አስቀድሞ ዛሬ እኛ ኢትዮጵያውያን የገባንበትን መዓት ተመልክቶ ይመስለኛል ከጎራው ዘልቄ እስኪ ልነጋገር ካለ ሰው ቢወዱት ምን ያደርጋል አገር ህንፃ መች ሆነና የድንጋይ ክምር መንገድ መች ሆነና የድንጋይ አጥር ህንፃው ምን ብረዝም ምን ቢጸዳ ቤቱ መንገዱ ቢሰፋ ቢንጣለል አስፋልቱ ሰው ሰው ካልሸተተ ምንድነው ውበቱ የኔ ውብ ከተማ የኔ ውብ ሀገር የሰው ልጅ ልብ ነው ይላል እና እኛ የምናሰምረው የሰው ልብ ሰው ሰባዊነት በሚለው ነውና ልማትና ሰባዊነት መደጋገፍ መቻል አለባቸው። ከዚህ በመቀጠል የካልጋሪ ከተማ ኗሪ የሆኑት አቶ ዮሐንስ ቡዝነ የመነጋገሪያና የመወያያ ርዕሳቸውን በማቅረብ ሰፊ ትንተናን ያዘ በመረጃ የተደገፈ የጎኖቻችን የመፈናቀልና የመሬት ነጠቃን ይዘት አያይዘው አብራርተዋል።
በየትኛውም መንገድ ከሚኖሩበት አካባቢ በቋንቋውና በዘረው ለይቶ ማፈናቀል ከፍተኛ የዘር ማጥራት ዘመቻ መሆኑን በማስረዳት ከዓለም አቀፍ ሕግና ከሕገ መንግስቱ የሚጻረር ግፍና በደል እንደሆነም በዝርዝር ገልጸዋል። ለእኔ ያ ካርታ ውስጥ የምናውቀው ካርታ ውስጥ ያለ መሬት በሙሉ አገሬ ነው። የትም ቦታ ብሄድ ማንም እንዲጠይቀኝ አልፈልግም። የአካባቢውን ቋንቋ፣ ባህል፣ ካልቸር ኤቭሪቲንግ አክብሬ ህዝቡን አክብሬ እስከኖርኩ ድረስ አገሬ ነው። ማንም ሰው በዚህ መንገድ ሊጠየቅ አይገባውም። ህገ መንግስቱም ወደ በኋላ እንመጣበታለን፣ ህገ መንግስቱም እንደዛ ነው። ስለዚህ በዜና ማሰራጫ ሙስሊም ወንድሞቻችን ሊጠይቁ የማይገባቸውን የመብት ጥያቄ ያ መጠየቅ የለበትም ለእኔ ሲገባኝ። ምክንያቱም ይሄ የታወቀ ነገር ነው። ሰልፍ መውጣትም የለባቸው። ጋዜጠኛ ስለጻፈ ህገ መንግስት ናዱ የሚባል ይሄ በጣም የሚገርም አይነት ቋንቋ አለ። ግን አሁን በምንሄድባቸው ሁኔታዎች ማነው ህገ መንግስቱ ሪሊ እየናደ ያለ? ማነውስ መጠበቅ ያለበት? የማን ሪስፖንሲቢሊቲ ነው አሁን መታየት ያለበት ነገር ያለ? እና ይሄ እነኛን ሰዎች ከዛ ቦታ በዛ ሁኔታ ማፈናቀል ህገ መንግስቱን መናድ ነው። ምንም ጥያቄ የዕለቱ የክብር እንግዳ የሆኑት የአዲስቷ ኢትዮጵያ ንቅናቄ መሪና የሰብአዊ መብት ተሟጋች ኦባንግ ሜቶ በስካይፕ አጭር ንግግር ያደረገው ሲሆን ከኛ በፊት ያለው አባቶቻችን ሀገራችን ይዘውና አስተዳድረው ባያቆዩሉ ኖሮ ዛሬ ኢትዮጵያ የ3000 ዘመን ባለቤት አትሆንም ነበር በማለት መተባበር፣ መያያዝና መፋቀር እንዳለብንና በነጻነት በምንኖርበት ሀገር የወገኖቻችን በደል በምንችለው አቅም ሁሉ በመድረስ መታገል ግድ ሊለን እንደሚገባ አስረድተዋል። ስራ የሌለው እምነት በራሱ የሞተ ነው በማለት የመጽሐፍ ቅዱስን ጥቅስ በመጥቀስ ንግግራቸውን የጀመሩት ቀሲስ አሃዱ ለወገን እንድረስለት ብላችሁ ያስተባበራችሁ የዚህ ፕሮግራም አዘጋጆች የአምላክን ቃል አክብራችኋልና ልትመሰገኑ ይገባል በማለት ነበር መልእክታቸውን የጀመሩት። ዛሬ በአገራችን የተፈጸመው አሳፋሪ ስራ ከኢሰብአዊነት ሌላም ኃጢአትም ነው ያሉት ቀሲስ አሃዱ በተጨማሪም ወገን ሲራብና ሲጠማ ዝም ብሎ መመልከትም ከሚከተለው ሃይማኖት አንጻር የሚያስጠይቅም ነው ብለዋል። እነዚህ ተፈናቃይ ወገኖቻችን የደረሰባቸውን መንገላታትና የህይወት ግራ መጋባት ሊደርስላቸው ሊታደጋቸው ወደሚችለው ወደ ልዑል አምላክ እግዚአብሔር ብቻ እጃቸውን ይዘረጋሉ። መገፋታቸውንም መታረዛቸውንም መራባቸውንም መጠማታቸውንም ያሳስባሉ። እግዚአብሔርም ልመናቸውን ተቀብሎ ለኛ ለወገኖቻቸው የደረሱላቸው ጥሪ በማስተላለፉ ለዚህ ቅዱስ ተግባር ትእዛዙን የተቀበላችሁና ያሳሰባችሁ ለወገን የእንድረስለት ጥሪ ያስተላለፋችሁ የዚህ ጉባኤ አስተባባሪዎች የታሪክ ባለውለታ ናችሁ። ይህንንም ስል የታሪክ ባለውለታነት ብቻ ሳይሆን የጽድቅ ምዕራፍም የሚገኘው ብራብ አላበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር አልጎበኛችሁም የሚለው የአምላካዊ ቃል የመጨረሻው የፍርድ ትእዛዝና የፍርድ የጽድቅና የኩነኔ ውሳኔ የሚወሰነው በእነዚህ ቃላት ነውና። በካልጋሪ የእስላሚክ መዲና ተወካይ የሆኑት አቶ ሙሃባ ላሎ ዛሬ እዚህ የተገናኘ ነው የሃይማኖትና የዘር ጉዳይ ሳይሆን ኢትዮጵያዊነት ነው በማለት ከገለጹ በኋላ ዛሬ ሰዎች የተፈናቀሉ ብለን ብቻ ሳይሆን ከጥንትም ጀምሮ በፍቅርና በመከባበር አብሮ የመኖራችን ሀቅ በምንም መንገድ ሊቋረጥ የማይችል በመሆኑ አብረን ተባብረን እንጓዛለን ብለዋል። ጨረሻም የተለያዩ የመወያያ ጉዳዮችን በማንሳት ህብረተሰቡ ሀሳቦችን የተለዋወጠ ሲሆን በርካታ ገንዘብ ለተፈናቀሉ ወገኖች በመለገስ ወገናዊነቱን አሳይቷል። የተሰበሰበውንም ገንዘብ በአግባቡ ለማድረስ ኮሚቴው ቃል ገብቷል። ጸጋዬ ቦሬ ነኝ ለኢሳት ቴሌቪዥንና ሬዲዮ ካልጋሪ ካናዳ። ተመልካቾቻችን ለሰዓቱ የነበረን ዜና ይሄ ነው። ከቀሪ የኢሳት ፕሮግራሞች ጋር አብራችሁ ቆዩ። በእኔ በኩል መልካም ጊዜ ነው።